እሁድን በኢቢኤስ እሁድን በኢቢኤስ ጀመረኮ እናስተል ውድ የፕሮግራማችን ተከታታዮች እንደምላችኋል ይሄ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የሰኞው ዝግጅታችን ነው። ታዲያ ዝግጅታችን ዶትሮ ሁሉ መቅና ድምቅ እንዳለ ከእናንተ ጋር ቆያል። ፕሮግራሙን ያዋዛን ወደ እናንተ እናደርሳችኋለን። እናንተ ብቻ ከኛ ጋር እንድትሆኑ ነው ምንፈልገው አይደል እንዴ? እውነት ነው? አዎ። እንዴት ነው አብረንን ቆይ? መልካም ለተሰንበት። አይ በጣም ዛሬ ማለት እቺ ሙቀቷም ይዘን የገባነው ነገር አለ ኢነርጂ ሙቀቷ አብሮ መጣ። አዎ ለካ ያሪ አገባባ ተቀይራል። እሺ በፊቱ ሻጊት ዛሬ ተቀየረ። ሻጊ በተግባር በተግባር ሻጊት ትነረ ግራና ቀይ ኢንተሊጀንስ ይሄ ደግሞ ለየት ያለ ነው። እድሜውም ሲገፋ አለ ነገሩ ደገፍገፍ አርጎ የሚያስገባሱ ያስፈልጋል። እውነትሽን ነው። ምናልባት አደናቅፎ ይሎድቅ ይችላል። ስለዚህ ብድግ ማድረግ ያስፈልጋል። በተጠንቀቅ ያስፈልጋል። ተባለ ደግሞ እናንተ ገና ወጣቶች ናችሁ። ያጋባነብ ነው ትኩሳይል የተጋባበ ትኩሳይል የተጋባበኝ ነው። አሁን እኔ ታቂያለሽ እድሜ አሜን ብዙ አሳስበኝ ልቤ እንደ 18 አመት ልጅ ነው የሚሰራው የሚያስበው። አዎ ጥሩ ነው። አብደሻል። ከውስጥ ሌላ ወጣት አለ ማለት ነው? አው ትንሽ ይቺን መታከሉት አስፋው። አዎ አፍሮ አስፋው አለ ውስጥ። አፍሮ አስፋው አለ። አፍሮ አስፋው ኤግዛክትሊ አፍሮ አስፋው። እሺ ታደስ እንዴት ነው? በጣም ማሪፍ ነው። በጣም ማሪፍ ሳምንት ብራ ያሳለፍኩት በጣም ማሪፍ ነው። ግን እናንተ እንዴት ነው ሳምንታችሁ? ቢያሳል ጠይቅ ስንል ሳምንታችሁ ቆንጆ ነበር። ጥሩ ሳምንት ነው ያሳለፍኩት። እኔ አንድ ትዝ ያለኝ ነገር አለ ከዚህ ቀደም አንድ የገጠመኝ የዛሬ 8 አመት ሆኖ አንድ 15 አመት 16 አመት ሆኖ እሺ የመኪና አደጋ ገጥሞኝ ነበርና ትንሽ ከበድ ያለ ጉዳት ነበር። በተለይ ጉዳቱ ከደረሰ በኋላ ጥሎብኝ ያለፈው ጉዳት ለዘመናት እንግዲህ እንድሸማቀቅ ጠባሳ ነበር ግሬ ላይ። ብዙ ሰዎች የሚያቆት ይመስለኛል አብረውኝ ተማሩና ከኔም አልፎ በዙሪያ ያሉን ሰዎች ተጎድተን ነበር በነገሩና አሁን ግን እዚህ ሲለኝ ያንን ጉዳት ያለፍኩበት መንገድ ለዘመናት ጉዳቱን ያስተማመንኩት ሌላ ጉዳት ራሴን ሲሸማቀቅ በራስ መተማመኔ ስነ ልቦና የወረደበትና ጉዳቱን ተቀብየው ግን በርትቼ ለመፍትሄው ሲሄድ ረጅም ጊዜ ሆነውና ይገርማል። ከጉዳት እንግዲህ መማር ከተቻለ ጥሩ ነው። በትክክል ከጉዳት መማር ያስፈልጋል። አዎ ለሙ ይቻላል ማይቻል ነገር የለም ከጉዳት መማር ነው። ማልፍ ነገር የለም ያልፋል። አልፎም ዛሬ ሌላ ቀን ነን ሌላ ጊዜ ላይ ነን ያለን አይደል እንዴ? ለከና በህይወታችን ብዙ ጉዳቶች ይገጥመናል። መቼም ይሄ የህይወት አንዱ ገጽታ ነው። ልንቃወመው ወይንም ልናስቀረው አንችልም። ሰዎች ሊጎዱን ይችላሉ። የተለያዩ አደጋዎች ደግሞ ልባችንን ሊሰብሩን አንገታችንን ሊያስደፉን ይችላሉና እነዛ አደጋዎች ለምን ደረሱ ብለን ሁልጊዜም ጉዳታችን ላይ ትኩረት ካደረግን ህመማችንን እያባባስ ነው ቁስላችንን እያመረቀዝ ነው የምንሄደውና ነገር ግን ወደ መፍትሄው ሄደን እንዴት ከዚህ ችግር ውስጥ ልውጣ እንዴት ከዚህ ጉዳት ውስጥ ራሴን ላሸንፍ ብሎ መሄዱ ላይ መስለኛል ዋናው ነገር። ምክንያቱም መቅደስ የመኪና አደጋ ገጠማት እግሯ ላይ ጠባሳ ኖረ። ካንቺ በበለጠ ደግሞ አካል ጉዳተኛ ሆኖ የቀሩ ሰዎችም አሉና ብዙዎቻችን ሁልጊዜ እኛ የደረሰን የልብ ጉዳት ወይንም እኛ የደረሰብን ጉዳት የዓለም መጨረሻ አድርገን ሌሎች ሰዎች ማይገጥማቸው እኛ ብቻ የሚገጥመን አድርገን እናስባለንና ሁልጊዜም ለአመታት ያንን ቁስል ያስተማሙ ያሉ ከመኖር ከዛ መዳን ህይወት መቀጠል እንዳለበት ማሰብና ከሱ መማር ነገ እንደዚህ አይነት ጉዳቶች ላለመግባት ነገ እንደዚህ አይነት ድብት ውስጥ ላለመግባት ምን አድርግ ያለው የሚለው ይመስለኛል ዋናው ነገርና መቅደስ ዛሬ ትላንትናው አይደለችም ዛሬ ያለሽበትን ደረጃ ተመልከቺና ሁልጊዜም ግን አንቺ ያንን የሚያሸማቀቀሽን ነገር ያሰብሽ መምሽን ያስተማምሽ ብትጂ ኖሮ ምናልባት ዛሬ ደረሽበት ቦታ ላትደሽ ትችያለሽና ብዙዎቻችን በህይወታችን ምን ስተው እሱን ይመስለኛል ሁሌም ህመማችንን ማስታወስ እሱ ለሱ ማውራት እኔኮ እንደዚህ ሆኜ እኔኮ ከስራ ተባረሬ እኔኮ ይሄ ችግር ገጥሞኝ የገንዘብ ችግር የትምህርት ችግር ብዙ ልባችንን የሚሰብሩ ነገሮች አሉና ሁሌም እነሱን ያወራናቸው በሄዱን ቁጥር ከዛ ነገር ውስጥ የመውጣቱ ነገር ሳይሆን ለዘመናት እዛ ውስጥ ተዘፍቀን የመቆየቱ ነገር ነውና የሚጨምረው ምን ሻሻለው ምን አድገው ግን ከጉዳቱ ተመረን ነገ እንደዚህ አይነት ጉዳት እንዳይገጥመን ሆነን ስንገኝ ነው። ልክ ነው። ጉዳት በህይወታችን ውስጥ ሁሉ ጊዜ ጉዳት አለ። ጉዳት አለ። ለምሳሌ የኔ ጉዳት ሌላ ነው፣ ያንቺ ጉዳት ሌላ ነው። ያንቺ ጉዳት ግን ጉዳት አለ ሁሉ ጊዜ በህይወታችን ውስጥ ይቀጥላል። እስከ ኖርን ድረስ በህይወት እስካለን ድረስ ጉዳት አለ። ግን ዋናው ነገሩ እና ትልቁ ነገር ምንድነው? ከጉዳት መማሩ ነው። ከጉዳት መማሩ ነው። ተምረን ጉዳትን አይ አለበለዚያ ጉዳቱን ልንረሳው አንችልም። ስለ ጉዳት ተስተናነሱ ይገርማቸዋል። እኔ እንደውም ይሄ ነገር አዝቼ ሞራት አልፈልግም ነበር። ሆኖም ግን ላጫውታችሁ አባቴና ሚስቴ የልጄ እናት እና እንደዛ ሞዶ አባቴ እንደዛ ሞዳት የልጄ እናት ሚስቴ በአንድ ቀን ነው የሞቱት። እና በአንድ ቀን ስሙ ነው አባቴ የሚስቴ መሞት አያቅም፣ ሚስቴ የአባቴ መሞት አታቅም።
እና አባቴ ሀረር ነበረ እሱን ላስታምም ያው ኮማውስ ገብቷል እሱን ላስታምሜጂ ሚስት በጠና ታማለች ስብዬ ደግሞ አዲስ አበባ ከወደ አዲስ አበባ እንደመጣ ተደረኩ እና በአንድ ለሊት ነው ተመልሼ እንደገና አዲስ አበባ መጣሁ አዲስ አበባ መጥቼ ሚስቴን ሳያት ማመናቃቴ ጧት በሰላም የተለያየሁት ሚስቴን ሳያት ማመናቃቴ እዛው እንደሆንኩኝ አባቴ ሞቶ አለቀብር ነው ተባልኩ እንደገና ተመልሼ ወደ ሀረር ሄድኩኝ ሀረር አባቴን እየቀበርኩ የሚስቴን ሞት ተነገረኝ እና ያንድ ቀን ተኩል ምናምን እንትን ነው በቃ መንገድ ላይ ነበር ህይወቴ በሙሉ የነበረው እዛን ጊዜ ያለውበትን አላቀው ምንም ያለውበትን አላቀው ግን የሚገርመው ነገር አንዳንድ ጊዜ ጠንካራ ያረጋል እንደዚህ ነገር በጣም ጠንካራ ያረጋልና የዛን ጊዜ እንኳን ላለቀስ አይደለም ምንም አይታየኝም ስለዚህ ምን አሰብኩኝ ወዲያውኑ እኔ ጃፒ ደግሞ ልጄ ደግሞ ለዘመድ ተሰጥቷል ይሄን ነገር እንዳይሰማን ተብሎ ለዘመድ ተሰጥቷል ከቤት ውስጥ ወጥቷል እዚህ አዲስ አበባ ነበር እሱ የነበረው ስለዚህ ወዲያውኑ ማሰብኩኝ ለልጄ መኖር እንዳለብኝ ልጄ ምን ሊሆን ነው እንግዲህ አሁን ምን ሊሆን ነው እኔ ደግሞ በእንደዚህ አይነት ምክንያት አን ነገር ከሆንኩኝ ራሴን ከጎዳሁት ራሴን በጣም ተንካራኩት እኔ ልጄ ደግሞ ምን ሊሆን ልጄ አንድ ጊዜ 14 አመት 13 አመቱ ነበርና እኔ ደግሞ ምን ሊሆን ነው ልጄ ደግሞ ምን ሊሆን ነው የሚለው ነገር ወዲያው ጭንቅላቴ ተጣና ጠንካራ እንደሆነ አረገኝ በአንድ ቀን ሁለት ሰው መቅበር ማለት ሁለት ሰው ሞቶ ቀብራቸው እንኳን በ9ና በ8 ነበር ጥሩ ወር በ9ና በ8 ነበር ይሄንን ተጋፍጬ ቀብር ለሁለት ቦታ ሀረርና አዲስ አበባ ቀብሬ በተመለስኩ ጊዜ ነው ልጄን ደግሞ ነገርኩት በቃ ጠንካራ መሆን አለብህ ጃፒ እና ይሄ ነገር አጋጠመን አጋጣሚ ምን ታረጋለህ ምንም ከላይ የመጣ ነው ምንድነው ዳዲ ያለኝ አይ ሱዛንም መሸሻም ሞቶ አላልኩት ከጅራይ ነው መንጭቆኝ ሮጦ እና ከጉዳታችን መማር አለብን አንዳንድ ጊዜ በጣም በእውነቴ ነው የምላችሁ እኔ ስለምወዳችሁ ነው የማጫውታችሁ በጣም ጠንካራ ያረጋል እና ጠንካራ እንደሆነ አረገኝ መኖር እንዳለብኝ በቃ ከዛን ጊዜ ጀምሮ መኖር አለብኝ ብያሰብኩት አንደኛ ለራሴ ሁለተኛ ደግሞ ለልጄ ግን አደራ አምላኪ እኔ የገጠመኝ አይ ባይገጥሙ ደስ ይለኛል ጸልያለሁ ጧት ማታ ለልጄ ጸልያለሁ እኔ የገጠመኝና እኔ ያሳለፍኩት ላይ ህይወት ልጄ እንዲያሳልፍ አልመኝም እንኳን ልጄ አይደለም ጣላቴ እንዲያሳልፍ አልፈልግም ጠንካራ ነኝ ሁሉ ነገር እንድትሆኝ አረጋግጥ እዚህ ደርሳል ጠንካራ አያሳምምህም ማለት አይደለም በምን መንገድ ወጣን በምን መንገድ ህይወት ቀጠለ ነው አስፋው እንግዲህ ያመስራ አጋጣሚ ስናይ በጣም ተጫዋች ሳቂታ በቃ አንተ በተገኘህበት ሁሉ ሳቃለ አንተ በተገኘህበት ሁሉ ጫዋታለ ምናልባትም ይሄንን የሚያዩ ሰዎች ሊገረሙ ይችላሉ አንድም ቀን ከፍተው የማይመስላቸው ሰዎች አሉ ቀኑ እኮ ያልፋል አሁን ይሄ ሁሉ ነገር ከደረሰብን እኮ 10 አመት 10 ምናምን አመት ይያልን ነው እኛ ወደድንም ጠላንም የተፈጠረው ህግ ነው ቀኑ ያልፋል ችግሩም ያልፋል በደሉም የደረሰብን ጉዳት የልባችን ሀዘንም እኮ ጊዜ እየወለደ አመታት እየተቆጠሩ ይመጣሉ ጊዜ ማለፉ ጉዳይ ብቻ ሳይሆን እኛ ግን በምን መንገድ ተወተነዋል ነው አንዳንድ ጊዜ በጊዜ ሄደት ምን ድረሳቸው ነገሮችም እኮ አሉ። የደረሰብን በደል ሰዎች የጎዱን ነገር ሁሉ ነገር ጊዜው እየሄደ እየጨመረ በመጣ ቁጥር የሰው ልጅ ተፈጥሮ ባህሪ አይደለም እየረሳ ነው ምን መጣበት አጋጣሚ አለ። ግን እኔ ያንን ሁኔታ ያንን የልብ መሰበር በምን መንገድ አልፈዋለሁ? የእውነት ተምሬበት አለው ወይ? ነገ ከዛ በተሻለ መንገድ ወይንም ነገ ከዛ በጠነከረ መንገድ በደል ጉዳት ቢመጣብኝ እንዴት ነው ማልፈው? ጠንክሬ ቆሜያለሁ ሆይ? ዛሬ የገጠመኝ ነገር ነገ በሌላ መንገድ መልኩን ቀይሮ ይገጥመኛል። ዛሬ ያለፍኩት ጉዳት ነገ ደግሞ ሌላ ጉዳት ይገጥመኛል። እንደውም እኛ እየጠነከርን በሄድን ቁጥር ጉዳቶቻችንም እየጠነከሩ የሚመጡ በአቅማችን ልክ የሚመጡ ይመስለኛልና እንዳልነው አንዳንዴ ደግሞ ማንጋፈጣቸው ማንጠይቃቸው ለምን እንዴት መቼ ብለን ማንላቸው እንደ ሞት የመሰሉ ህመም የመሰለ ነገር አለ። እና ሁልጊዜ አሁን ይሄንን ስናወራ ምን አልባት ቤታቸው ቁጭ ብለው የሚያዩን እናንተ ነው የደረሰብኝ ስላልደረሰባችሁ ነው የሚሉ ሰዎች ይኖራሉ። እኔ የቀመስኩትን ስላልቀመሽ ነው በእኔ ጫማ ስላልቆምሽ ነው የሚሉ በርካታ ሰዎች ይኖራሉ። መቅደስና አስፋው እንዳነጻጸሩት ለመቅደስ በጣም ከባዱ ነገር ምናልባት ላስፊቲ በጣም ቀላል ነገር ሊሆን ይችላልና እናንተ ዛሬ ቆማችሁበት ጉዳት
ነገ ያልፋል ግን ተምራችሁበታል ወይ ጠንካራ ሰዎች ሆናችሁበታል ወይ ለሌሎች ተርፋችኋል ወይ አንዳንድ ነገሮችን ለበጎ ነው ብለው የሚያልፉ ሰዎች በጣም ብልህ ናቸው ምክንያቱም በእኔ መፈተን ውስጥ በእኔ መበደል ውስጥ በእኔ መጎዳት ውስጥ የሚማሩ በጣም ብዙ ሰዎች አሉ ከኔ አልፎ ሰዎችን ማስተማር ይችላል አንዳንድ ሰዎች ወይኔ ይሄን ነገር እንዴት ተወጣው እንዴት ሰው ሆነ ምንላቸው ሰዎች አሉ አይደል በጣም ከባድ ሀዘን ሲገጥማቸው እንዴት ሰው ሆነች እንዴት ተቋቋመችው እንዴት ፈገግ ማለት ቻለች ምላቸው እኔ የምገረምባቸው ብዙ ሰዎች አሉ እነዛ ሰዎች ከራሳቸው አልፈው እኔን ማበርታት እኔን ማጠንከር እኔ ምናልባት እዚች ጋር ሊሆን ይችላል ቢላይ ቆረጠች እግራቸው ነው የተቆረጠው እጃቸው ነው ያጡ ብዙ ሰዎች አሉና አሃ ይሄም አለ ለካ እንደዚህ ከሆንኩኝ ማለፍ ይችላልው ለካ ጠንካራ ከሆንኩኝ እሷ ይደረሰችበት ደርሳለው ለካ ተብሎ ለሰዎች መትረፍ ይቻሉ ፈጣሪ ምክንያት ያደረጋቸው የነሱ ጉዳት ለብዙዎች መትረፍ ለብዙዎች መዳን ያደረጋቸው ሰዎች አሉና ነገሮች ሲደርሱብን ለበጎ ነው ገጥሞኛል እንድጠነክር ተፈልጎ ነው እንዳልፈው ተፈልጎ ነው ሰዎችን እንዳስተምር ተፈልጎ ነው ብሎ ማሰብ በጣም ትልቅ ብልህነት ይመስለኛልና ሁሉም ነገር አንዳንዴ የሚገጥሙን ብቻ አይደሉም አንዳንድ ጉዳቶች በራሳችን የምናመጣቸውም አሉ የምናጠፋቸው ጸጸት አንዳንዴ ጸጸት መቼም ይሄልና ጸጸት ከጉዳቶች ሁሉ የላቀ ጉዳት ነውና ራሳችንም የምናመጣቸው ጉዳቶች አሉና ከሱ ተምረን ነገ ያንን ላለመድገም ምን እንደይበት ርቀት ስኬታማ ያደርገን መቼም ስለ ጉዳት ብዙ አራኒ መስለኛል ብዙ ቁም ነገርም ያለበት ይመስለኛል ከሁነተኛ ላይፋችንም የተነሳ ሁነተኛ ኑሯችን የተነሳም የራሳችን ላይፍ ሼር አድርገናል አንቺ ምራስሽን ምራስሽ ሳናስ ወንደ ነገሮች እንድናወራ አድርገናል አስበይ በዚህ አጋጣሚ ሁነት በጣም ክብር ይስማናል ሁነት ከምናወራ በለጠ በህይወታችን ኖር ሰዎች ትልቅናቸውና እኛም ስላስተማርከን ደስ ብሎናል እናመሰግናለን ስላካፈልከንም በጣም እናመሰግናለን እኔም አመሰግናለሁ ነፍሲ ማር ነው ባለው አዎ ነፍሲ ማር ነፍሲ ማር ጻቸው ይማሩ አሜን እንግዲህ አሪፍ ነገር አስተን በአጋጣሚ ተጫውተናል ተመልካቾችም እንግዲህ ይሄን ፕሮግራም እየተከታተሉ ላሉ ስለ ጉዳት እስቲ የበለጠ ጉዳት ማለትና ተጽናኑ ከጉዳት ብዙ መማር ትችላላችሁ ጠንካራ ሁኑ እንላለን ያን በዚህ አጋጣሚ መልክታችን እንግዲህ እናስተላልፋለን እሺ እንግዲህ ግድ ይላልና ወደ ሽልማታችን ሻገር ወደ ሽልማታችን ከመሽጋግራችን በፊት እሺ ናፍቄ ቅድም ስናገር ሰምቼ ነበር በኔ ጫማው ስቆመ እና እግዚአብሔር ያሳይሽ አንድ ጫማው በጣም የሚሸት ሰው በኔ ጫማው ስቆመ እስቲ ይቅርብ ነው የምትይው በራሴ ጫማ ባዮሽ ታገኝ ማቃታለሁ ግን አስፊ ታቀታለሽ አዎ ብዙ ጊዜ በኔ ጫማ ቆመ ይሄው እስቲ ነገሩን ሰዎች አልረዳ ሲሉና ትንሽ አስቸጋሪ እንግዲህ ጫማ ኮምጣጥ ያለች ጫማ ያለች ሰው ነበርና ከዛ አንድ ቀን ችግር ገጥሞት እስቲ በኔ ጫማ ስር ሆናችሁ ታይ አንተ ጫማ ስር አርገን ባርገን ችግሩን ባለ ስለ ጫማ ሳነሱ አንድ ነገር ተዛሪ አንድ ጫማ ነው ያለውና ጫማው ሁሉ ጊዜ አንድ አይነት ጫማ ነው የሚያደርገው በፀሐይም በብርድም በሙቀት በሁሉም ነገር እና እግሩን ሲያልቀው ይሄ አያውራጣቱ እያንዳንዱ ተቀቅለው በቃ ይሄን ይናካክለው ባላ ጓደኛው ነው አይደል አንድ ቀን ጫማውን አው ሲያልቅ አየውና ይሄ ጫማ እንዴት ነው ማልቀው ይያለው ለካ ንሳይን ቀቀለ ይበላ ነው ተቀቀለ ይበላ ቀቀለ ይበላ የግሩን ቀቀል ነው ተቀቅሎ ይንም ጫማው ማልቀው ቀቀለ ይበላ ነው እሺ ወደ ሽልማታችን ቀቀል እንደምበላ ልታረግን ነው ቀቀል እንደምበላ አላልኩም ያዝንግ ጌታ ሆይ ወሳል ዘጋጅ እሺ አንቺ ማለት ያሰለ እግዚአብሔር ሳተሰከፈ ፈልጃለሽ ናፍቂ ጫማው ጋር ነበር አሳብ ይቁቅሉ ጋር እንዴ ቆኖ የሚፈነዳው ጫማው ሲወልቅ ራሱ ይገባል እሺ ወደ ሽልማታችን እንሻገራለን ተሸላሚ ሃሎ ሃሎ የኔ መቤት አቤት እንደምን አለሽ ዴቪድ መስከን ደህና ነሽ ደህና እግዚአብሔር ይመስገን ከኡድን በኢቢኤስ ናፍቄ ያለች መቅድ ያለች እንዴት ነሽ እሺ ደህና እግዚአብሔር ይመስገን ደህና ነሽ ከየት አካባቢ ነው ቤተል አካባቢ ቤተል ማን እንበል በለጡ ስምሽን አስበሽ ነው እንዴ ታዲያ ሁለት እንደዛ ቆይቻለሁ ሰው ማክራይ መጣሽ ማልባል ዛሬ ደንግጣለች አይ በለጡ እንዴት ነሽ ደህና ነኝ እግዚአብሔር ይመስገን ባለፈው ሳምንት የሁድን በኢቢኤስ ጥያቄ መልሰሽ ነው የደወልንልሽና አስታውሽኝ እስኪ ምላሹን
ዘፋኛ ቀጥል ስማማን ነው ነው እሺ ማን ነበር ጃፒ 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 ያስፊቲ ልጅ የልጁ ስም ነው ጃፒና አይረሳም ከዚህ በኋላ እኮ አቀለ እሺ ጃፒ ማቀለም እኮ ፌመስ ሆነ ይልን እሺ ወደ ሽልማትችን ልንሻገር ነው ከዛ ፍቅን ሶስታችን መልካም ድል እንመኝልሻለን በጣም ጥሩ ፋይን ጠብቂን አየር ላይ ጠብቂን ስልሽ ደሞ እንዳትንሳፈፊ እቺ በደም ሰማሽ እቺ ሰማሻት አይደል ዋ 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 በጣም አሪፍ መለጡ አሪ ከዚህ በኋላ እንግዲህ በደንብ ተሳተፊ የ1000 ብር የሞባይል ካርድ ይወጣልሽ በስማ የ1000 ብር የሞባይል ካርድ ማለት ዘፈን ታውጭበታለሽ ውጭ ሀገር መደወል ትችላለሽ እኮ እኛ ምን ወድሻለን በጣም እናመሰግናለን መልካም ቀን መልካም ቀን ይሉሽ በለጡ እናመሰግናለን ስለምትከታተይ በጣም ፋይ እሺ አሪፍ ካርድ ስነሳስ ቢቴ ሞባይል ካርድ ከየት ነው ግን ይሞላል ከቴሌ ማለት እንደዚህ 2000 ብር 3000 ብር ይሞላ አይችልም አይ እዛ ከአሜሪካ ነገር ጃፒ ነው የሚልክልኝ እውነት ሙች እና ከዛ ሲሞላ ያ ብር ለነሱ አብር ነው 15 ብር 20 ብር ምናም ሲልክልኝ እኔ ላይ ጥኔ ጋር ይጠራቀማልና ፕላን አርጎታል በየ 15 ቀኑ እና ሚልክልኝ እኛ ጋር ይተራቀማል ታዲያ ሰጣቸው የለም እውነት አሁን ራሱ ግን ላኪ ብሎ ይረስቸው ነው እውነት ይውልሽ ሙች ካለኝ እኔ እንኳን አላስፈቀድም ልካል አንቺ ብለሽ ነው ጎደላን እንጠይቅ ፓተርኑን ቀይሩ አይ አይ ጉስታቂ የሞከረሰ ናፍቂ ሞከረሽ እንዴ አይ ተሞከራ አብረን ነው በጋራ እሺ እንግዲህ ለሚቀጥለው ሳምንት አንድ ስለ ጥንካሬ ያለ ምንም ቀረም ትለውራ ነው አሁን ደግሞ ለሚቀጥለው ሳምንት ጠንካራ ጥያቄ መቅድ ጠይቅ ያለፈው ሳምንት እንግዲህ ካደረስናቸው ፕሮግራሞች መካከል የቡና እንግዳ ያደረግናት ጠንካራ ሴት ነበረች። በጣም እንግዲህ በሙያው አንደኛ ጋዜጠኛ ነች፣ ብዙ ሰው ያቃታል። ጠንካራም ናት። ማን ናት? ድናገር እንዳትናገር እንዳትናገር አንቺ ምን ልዛልሽ ነው? ይመልሱ ይሸለሙ። እሺ ይመልሱ መልሱ ትሸለማላችሁ። ፕሮግራሙ ይቀጥላል።